በምስራቅ ወለጋ ዞን በጊዲያና ወረዳ በኦንደዴ ቀበሌ የመንግስት ሰራተኞች ስራ ካቆሙ 3 ዓመት እንደሞላቸው ተገልጿል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። የመንግስት ሰራተኞቹ የስራ ማቆም አድማ ያደረጉበት ምክንያቱ ባልታወቀ መንገድ ሲሆን በአቅራቢያው በሚገኝ የአንገር ጉትን ከተማ ገብተውም ይገኛሉ ነው የተባለው። በአንዶዴ ቀበሌ ከሚገኙ ትምህርት ቤት፣ የጤና ጣቢያ ሰራተኞች፣ የግብርና ባለሙያዎችና የጤና ኤክስቴንሽን የነበሩ የመንግስት ሰራተኞችና አንዳንድ በቀበሌው ነዋሪ የነበሩ የኦሮሞ ብሔረሰብ ተወላጆች አካባቢውን በመልቀቅ በአንገር ጉተን ከተማ በዙሪያ በሚገኙ አካባቢዎች የሚገኙ ሲሆን በቅርቡም የአንዶዴ ቀበሌ ማህበረሰብ አባረረን በማለት ለፌዴራል መንግስትና ለክልሉ ያሳወቁ ሲሆን የፌዴራል መንግስትም እንዲገባላቸው ጠይቀዋል። በአንዶዴ ቀበሌ ሰራተኞች ለስራ ማቆም ዋነኛ ምክንያት በቀበሌው የሚኒሊክ ልሙጡን ባንዲራ ሰቅለዋል፣ በአካባቢው የፋኖ አደረጃጀት ያለበት በመሆኑ ለደህንነታችን ስጋት ስለገጠመን ነው ሲሉ ነው የሚከሱት የተባለው። የአንዶዴ ቀበሌ አስተዳደር በበኩሉ በቀበሌያችን ከብልጽግና አስተዳደራዊ መዋቅር ውጪ ሌላ የተደራጀ ኃይል የለም፣ የሚኒሊክ ልሙጥ ባንዲራም አልተሰቀለም፣ ፋኖ የሚባል አደረጃጀትም የለም። አካባቢው በኪረሙ ወረዳ ስር የሚገኙ አካባቢዎችና በሊሙ ወረዳ አስተዳደር ስር በሚገኙ አጎራባች ቀበሌዎች የኦነግ ሸኔ አደረጃጀቶች በስፋት ያለበት በመሆኑ የቀበሌያችንና የቀጠናውን ሰላም በዘላቂነት ለመፍታት ሲባል ከፌዴራል መንግስት በተሰጠን አቅጣጫ መሰረት ከሁሉም ብሔረሰብ የተውጣጣ ሚኒሻን አደራጅተን ነው የምንገኘው። እሱም ለአማራ ለኦሮሞ ብሎ የሚሰራ ሳይሆን ለመላው ህዝባችንና ለሀገራችን ኢትዮጵያ ዋጋ እየከፈለ የሚገኝና እየከፈለ ያለ ህዝባዊ ሚኒሻ ነው በማለት ምላሽ ሰጥቷል። በመንግስት ሰራተኞቹ የሚነሳው ሀሰተኛ ክስ ነው ሲሉ ነው የቀበሌው አስተዳደር የገለጹት። በዚህም መሰረት የአንዶዴ ቀበሌ ማህበረሰብ በአንገር ጉተን ከተማ አስተዳደር ተጠልለው የሚገኙ የኦሮሞ ህዝብ ነዋሪዎችና የአንዶዴ ቀበሌ የመንግስት ሰራተኞች በባህላዊ መንገድ ለከንቲባ ጽህፈት ቤት ሽማግሌም ተልኳል። ለሽምግልና የተላኩት በዛሬው ዕለት ከከንቲባ ጽህፈት ቤት ከአቶ አዱኛ ኤጎ ጋር በዘላቂ ሰላም ውይይት እንዲያደርጉም ይጠበቃል። የደህንነት ስጋት አለብን የሚሉ የመንግስት ሰራተኞች ደግሞ የአንዶዴ ቀበሌ ማህበረሰብ እና የቀበሌው አስተዳደር የህግ ከለላ እንደሚሰጣቸውም ነው የተገለጸው። በሌላ የሀገር ውስጥ መረጃ ወንጀልን የሚፈጽሙበትን ቦታ ቀድሞ አይተውና መርጠው ከጨረሱ በኋላ የራይድ ተጠቃሚ መስለው ደውሎ በመጥራት የመኪናውን አሽከርካሪ በመግደል መኪናውንና ስልኩን ይዘው የተሰወሩ ግለሰቦች በእድሜ ልክ ጽኑ እስራት መቀጣታቸው ተሰምቷል። ጉዳዩ እንዲህ ነው። አንደኛ ተከሳሽ የአብስራ ሰለሞንና ሁለተኛ ተከሳሽ በላይ ነው ንጉሱ ካልተያዙ ግብረ አበራቸው ጋር በመሆን ነሐሴ 6/2012 ዓ.ም ከምሽቱ 2:30 አካባቢ ራይድ ደውለው አሽከርካሪውን በነፋስ ስልክ ክፍለ ከተማ ወረዳ 12 ክልል የሰዎች እንቅስቃሴ ወደማይበዛበት ገበያ ያለ ቦታ ይጠራሉ። ሆራ ትሬዲንግ ተብሎ የሚጠራው ስፍራ ሲደርሱ ሁለተኛ ተከሳሽና ያልተያዘው ግብረ አበራቸው አሽከርካሪ ንጉስ ከፍ ያለውን አንገቱን አንቀው በመያዝ ወንበር ስር ሲያስተኙት፣ አንደኛ ተከሳሽ መኪናውን እየነዳ ሟችን ወደ ኋላ በመዞር በተደጋጋሚ በጩቤ ሆዱ ላይ በርካታ ቦታ በመውጋት ህይወቱ እንዲያልፍም አድርጓል። በኋላም የሟችን ቪትስ መኪና፣ የሞባይል ስልክና ያደረገውን ጫማ አጠቃላይ በድምሩ 758250 ብር የሚያወጣ ንብረት ወስደውም ተሰውረዋል። ፖሊስ ባደረገው ክትትል በቁጥጥር ስር ውለው ምርመራ ሲደረግ ቆይቶ በፈጸሙት ከባድ ውንብድና ወንጀል በፍትህ ሚኒስቴር ክስም ተመስርቶባቸዋል። ተከሳሾቹ ክሱ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሲጠየቁ ድርጊቱን አልፈጸምንም በማለት ክደው የተከራከሩ ሲሆን አቃቢ ህግና የሰውና የሰነድ ማስረጃን በማቅረብም አስረድቷል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ግድያ ከባድ ወንበድና ችሎትም የአቃቢ ህግና ተከሳሾችን ክርክር ሲከታተል ከቆየ በኋላ ተከሳሾች ጥፋተኛ ናቸው በማለት እያንዳንዳቸው በእድሜ ልክ ጽኑ እስራት እንዲቀጡም ወስኗል። ወደ ውጭ ሀገር መረጃዎች ስናልፍ የዩክሬን ጦር የጸረ አውሮፕላን መሳሪያ ወደ ሩሲያ ወታደሮች መተኮሱ ተሰምቷል። የዩክሬን ጦር በካርቪቭ ክልል የተካሄደ ባለው ውጊያ የጸረ አውሮፕላን መሳሪያና ወደ ሩሲያ እግረኛ ጦር መተኮሱ የተናገረው የዩክሬን ጦር አባል በሰጠው አስተያየት የጸረ አውሮፕላን መሳሪያ ወደ እግረኛ መተኮስ ያልተለመደ ነው ብሏል። የዩክሬን ጦርን በሩሲያ ቁጥጥር ስር የሚገኙ አካባቢዎችን ለማስመለስ የመልሶ ማጥቃት እርምጃ ጀምሯል የተባለ ሲሆን ሩሲያ በበኩሏ በጦርነት የተቆጣጠረችውን አካባቢዎች ለማስጠበቅ ተጨማሪ ጦር እያሰማራች እንደሆነ ተሰምቷል። በሌላ የውጭ ሀገር መረጃ ትራምፕን ያስቆጣውና አጋጥሞ አያውቅም የተባለው የኤፍቢአይ እርምጃ አነጋጋሪ ሆኗል። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በፍሎሪዳ መኖሪያ ቤታቸው ላይ የኤፍቢአይ አባላት ያደረጉት ብርበራ እሳቸውን ብቻ ሳይሆን ደጋፊዎቻቸውንም እያስቆጣ ይገኛል። ድርጊቱ የፖለቲካ ሴራ ነው የተባለለት ሲሆን
ዶናልድ ትራምፕ ባወጡት መግለጫም ፖሊስ ፍተሻውን ያካሄደው ለዋይት ሀውስ ዳግም እንዳልወዳደር እንቅፋት ለመፍጠር ነው ሲሉ ተደምጠዋል። ፍተሻው ከቀድሞ ፕሬዝዳንት የመንግስታዊ ሰነዶች አያያዝ ጋር በተገናኘ ነው የተባለ ሲሆን ፍተሻው ከዚህ በፊት በየትኛውም የአሜሪካ ፕሬዝዳንት ላይ ያላጋጠመ ነው ተብሎለታል። ወደ መጨረሻው የውጭ ሀገር መረጃችን ስናልፍ የኤፍቢአይን አጥር ጥሶ ለመግባት የሞከረው ግለሰብ በተከፈተበት ተኩስ የመገደሉም ዛሬ የተሰማ ጉዳይ ነው። በአሜሪካ ኦሃዮ ግዛት አንድ የጦር መሳሪያ የታጠቀ ግለሰብ ነው የኤፍቢአይን ጽህፈት ቤት ጥሶ ለመግባት ሲሞክር በተከፈተበት ጥቃት መገደሉን የአሜሪካ ባለስልጣናት ያስታወቁት። ግለሰቡም በሲንሲናቲ ወደሚገኘው የኤፍቢአይ ቢሮ ለመግባት ሙከራ ካደረገ በኋላ ያመለጠ ሲሆን ሰዓታት ከፈጀ ፍጥጫ በኋላ በፖሊስ በተኮሰው ጥይት መገደሉ ተሰምቷል። የአሜሪካ መገናኛ ብዙሃን ሪክ ሺፈር የተባለው የ42 ዓመት ሰው ከቀኝ ዘመም አክራሪ ቡድኖች ጋር ግንኙነት ያለው በመሆኑ በምርመራ እየተደረገ መሆኑን ዘግበዋል። የኤፍቢአይ ኃላፊ መስሪያ ቤታቸው ላይ የሚቀጣ ጥቃትና ስጋት የሚፈጥር ተግባር ሁሉ አሜሪካውያንን እያሳሰብ ይገባል ሲሉ ተደምጠዋል። ትናንት ሐሙስ በተፈጠረው ክስተት ላይ ጋዜጣዊ መግለጫ የሰጠው ፖሊስ የግለሰቡን ማንነትና ድርጊቱን የፈጸመበትን ምክንያት ግን ይፋ ከማድረግ መቆጠቡ ነው እየተነገረ የሚገኘው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ጠብቃት።